ትልቅ ስርቆት የተፈጸመባቸው አምስት ታዋቂ ኢትዮጵያውያን። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ሆን ተብሎ በታቀደና ታቅዶም በተፈጸመ ዝርፊያ ሰለባ የሆኑ በርካታ ዝነኞች አሉ። ከነዚህ ዝነኞች መሃል ምርጥ አምስት ያላቸውን መርጠን ከአምስት ወደ አንድ ወደ እናንተ የምናደርስ ሲሆን እርሶም ቪዲዮውን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያግኙ። ለቻናሉ አዲስ ከሆኑ ምርጥ ምርጡ ተመርጦ የሚቀርብበት ምርጥ ቻናል ነውና ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ማርታ ጎይቶ። ከፊልም ህይወቷ ፈቀቅ ብለን ታሪኳን ስንዳስስ ሞዴል፣ የሽያጭ ሰራተኛ ወይም ሴልስ ሰራተኛ፣ ኢቨንት ኦርጋናይዘር እና የሻይ ከፍተኛ ነጋዴዋን ማርታ ጎይቶም እናገኛለን። የአብነት አጎናፈር አስተራቂ ክሊፕ የመጀመሪያ ስራዋ ነው። ዝነኛዋ ከዛ በኋላ እጅግ ተወዳጅ የሆኑ በርካታ ፊልሞችን የሰራች ቢሆንም ብዙዎች ኪያዬ በተሰኘው ትራጀዲ ሮማንስ ፊልም ያውቋታል። የፊልሙ መጠሪያ ቅጽሏም ሆኖ ቀርቷል። በስስት ፊልም 2009 ምርጥ ረዳት ሴት ተዋናይት ዘርፍ ተሸላሚ ነበረች። ታዲያ ዝነኛዋ በአንድ ወቅት እጅግ አስፈሪ የሆነ የስርቆት ወንጀል ሰለባ ነበረች። ጉዳዩ የተፈጸመው ከሁለት ዓመት በፊት ነበር። ከትውልድ ሰፈሯ ሳሪስ ብሔረ ጽጌ ወላጆቿ ቤት ቆይታ አምሽታ ትወጣለች። መኪናዋን በማሽከርከር ላይ ሳለች በርከት ያሉ ሰዎች መንገዱን ዘግተው ያስቆሟታል። እጅግ የተደናገጠችው ማርታ ዘራፊዎቹ ከሚሏት ውጪ ምንም አይነት ነገር ማድረግ አልቻለችም ነበር። ዙሪያዋን ስታስተውል ሰው ባለመኖሩ ከዚህ የተሻለ ምንም አማራጭ እንደማይኖራት ተደርታ የሚሏትን መስማቷን ተያያዘችው። ሰዎቹ ሊጎዷትም ሆነ የያዘችውን መኪና ለመንጠቅ አልፈለጉም ነበር። በወቅቱ በእጇ ላይ የነበሩትን ቀላል ብለው ያሰቧቸውን ነገሮች ብቻ በመውሰድ ሊለቋት ችለዋል። በተወሰደባት ንብረት ይልቅ ጊዜው እጅግ አስፈሪ እንደነበር ታስታውሳለች። የምሞት ሁላ መስሎኝ እጅግ ፈርቼ ነበር ትላለች። በወቅቱ የሰዎቹን ማንነት በውል ለማየት ባለመቻሎ ጉዳዩን ወደ ሕግ ያልወሰደችውና ያልተሰማ ቢሆንም የውስጥ አዋቂዎች መረጃውን ሹክ ብለውናል። አራተኛ፣ አርቲስት ሃና ዮሐንስ። ዝነኛዋ ተዋናይትና የቴሌቪዥን ሾው አቅራቢዋ ሃና ዮሐንስ ሌላኛዋ ትልቅ የሚባል ስርቆት የተፈጸመባት ዝነኛ ነች። ጊዜው የከተማችን ታላቁ ደርቢ ከተደረገባቸው ዕለታት በአንደኛው ዕለት ነው። ቡናና ጊዮርጊስ የእግር ኳስ ክለቦች ግጥሚያ ነበራቸው። በወቅቱ ጨዋታውን ጊዮርጊስ 1-0 አሸንፎ ነበርና የአሸናፊው ደጋፊዎች ጮቤ ሲረግጡ፣ የተሸናፊዎች ደግሞ በሀዘን ስሜት ስታዲየምንና አካባቢውን ግርግር አላብሰውት ነበር። ዝነኛዋ ደግሞ ሀገር አማን ብላ ቪትስ መኪናዋን እያሽከረከረች ከሜክሲኮ ወደ ፍልውሃ እያሽከረከረች ነበር። ታዲያ ትራፊክ ፖሊስ አስቁሞ እግረኞችን በማሳለፍ ላይ ሳለች በሁለቱም የመኪናዋ በሮች የቡናና የጊዮርጊስ ማሊያ የለበሱ ደጋፊዎች ገብተው በወቅቱ እስከ $750 የሚገመተውን ሳምሰንግ 8 ፕላስ ስማርትፎን፣ ስልኳንና የአንገት ወርቋን ዘርፈዋት ሄደዋል። በወቅቱ እጅግ ከመደናገጧ የተነሳ መኪናዋን ወደ ኋላ በማሽከርከር ከኋላ የሚገኝ መኪናን ከመግጨቷን በላይ በዘራፊዎቿ በተሰነዘረባት አደጋ አንገቷ አካባቢ ቆስላ ነበር። አያድርስ ነው ወዳጄ። ሶስተኛ፣ ድምፃዊት ራሄል ጌቱ። አንዳንድ ጊዜ ሰዎች የደረሱበትን የስኬት ማማ ስናየው በጣም በቀላሉና በአንድ ጀንበር ያገኙት ይመስለናል። ነገር ግን ነገሩ ወዲህ ነው። በዚህ ዓለም ላይ ስንኖር ማንኛውም ትንሽ እንኳን የሚባል ስኬት ለማግኘት እጅግ እልህ አስጨራሽ ትግል ይጠይቃል እና ድምፃዊት ራሄል ጌቱን በልጅነቷ ወላጆቿን ካጣችበት ጊዜ ጀምሮ ይህ ነው የማይባል ብዙ ውጣ ውረዶችን አሳልፋለች። ታዲያ ከዚህ ሁሉ ውጣ ውረድ በኋላ ከስኬት ማማ ላይ የደረሰችው ድምፃዊት እጅግ ተወዳጅ የሆነ በርካታ ሙዚቃዎችን ሰርታለች። ድምፃዊት ራሄል ጌቱ እንደኛ በተሰኘው የቡድን ስራ ከወጣች በኋላ የተለያዩ የራሷንና የሰዎችን ስራዎች ስታቀነቅን ነበር። በዚህም እጅግ ተወዳጅነትና ተቀባይነትን አትርፋለች። ከዛም አልፎ ከታዋቂ ሰዎችም ጭምር አድናቆትና ስጦታ ተበርክቶላታል። ለምሳሌ ብክንክን በሚለው ቆየት ያለ የሙዚቃ ምናውቃት ድምፃዊት ፋንትሽ በቀለ በሙዚቃዋ እጅግ ስለወደደቻት ውድ የሆነ
ሰዓት በስጦታ መልክ አበርክታላታለች። ታዲያ ዝነኛዋ በአንድ ወቅት እጅግ አስፈሪ የሚባል ዝርፊያ ተፈጽሞባታል። ድምፃዊቷ ሀገር አማን ብላ ቦሌ አካባቢ በአንድ ካፌ ውስጥ ስትገለገል ቆይታ ትወጣለች። በመንገድ ላይ በምትራመድበት ወቅት ከየት መጣ ያላለች ግለሰብ እጇን ቦርሳን ነጥቋት ይሮጣል። እጅግ የተደናገጠችው ድምፃዊቷ ጩኸቷን ታቀልጧለች። ወዲያው ሰዎች ዝነኛዋን ይከቧታል። ደጋግማ ቦርሳይን ቦርሳይን ብትልም ማንም ሊረዳት አልቻለም። ዝነኛዋ ከዚህ ቦርሳ ጋር ያጣችው በርካታ ነገር እንደነበር ማንም አላወቀም ነበር። ፓስፖርቷን ጨምሮ ውድ ጌጦቿን እንዳጣች ማንም አልጠረጠረም ነበር። ሁለተኛ፣ ድምፃዊት ፍቅር አዲስ ነቃ ጥበብ። ለበርካታ ዓመታት ዝናዋና ክህሎቷን አስጠብቃ ቆይታለች። ድምፃዊቷ የተለያየ ተወዳጅ አልበሞችን የሰራች ቢሆንም በተለይም በዚህ ትውልድ ዘንድ ምስክር በተሰኘው አልበሟ ትወደዳለች። ድምፃዊት ፍቅር አዲስ ነቃ ጥበብ ከልጅነቷ ጀምሮ ባደገችበት የሙዚቃ ህይወት እንደኖረች ትታወቃለች። ወላንሳ የተሰኘው የሙዚቃ የመጀመሪያ ስራዋ እንደሆነ ይነገራል። አስር አለቃ ፍቅር አዲስ ባደገችበት የወታደር ቤት ውስጥ ያገኘችው ማዕረግ ነው። አርቲስቷ ታዲያ በአንድ ወቅት እጅግ አስፈሪ የሚባል ዝርፊያ ተፈጽሞባት ነበር። ጉዳዩ እንዲህ ነበር። ወንድ ልጇን ቻይና ሀገር ልካ ለማስተማር ፕሮሰሱን የጨረሰች ፍቅር አዲስ ወንድ ልጇን ኤርፖርት ድረስ ሸኝታ በግል መኪናዋ ስትመለስ መንገድ ላይ ግርግር ተፈጥሮ ትቆማለች። ጉዳዩ ለገላጋይ ከብዶ ማለቱን ስትመለከት እረ በህግ ልትል ከመኪናዋ ትወርዳለች። ለካ ነገሩ የዝርፊያ ሴራ ኖሮ ፍቅር አዲስ ቦርሳዋንና ውስጡ ያሉትን እቃዎች ጀምሮ ውድ የሚባል ስልኳን ትዘረፋለች። ጉዳዩን ጨርሳ ወደ መኪናዋ ስትመለስ ባየችው ነገር ፍቅር አዲስ እጅግ ትደነግጣለች። በልበ ቀናነት ያደረገችው ምግባር አዘርፋ ተረፈው። ጉዳዩን ይዛ ወደ ህግ ትሄዳለች። ጉዳዩን በትኩረት ሲከታተል የቆየ ፖሊስ ወንጀለኛውን እስክትዘረፍ ንብረቷ ይዞ በአጭር ቀን ውስጥ አስረገባት። ዝነኛ ግን አርአያነቷን አስመሰከረች። ወንጀለኛውን ይቅር አለችው። ነገሩ በህግ ተይዞ ስለነበር ወንጀለኛውን ፍርድ ቤት ቢቀጣውም ዝነኛዋ ግን ዘመናዊ ሽር ምግባርን ሰርታ አለፈች። አንደኛ፣ ኮሜዲያን ፍልፍሉ። ፍልፍሉ ሲባል ፈገግ የሚሉ ፊቶች ብዙ ናቸው። ፍልፍሉ ራሱ ሳቅ ነው ይላሉ ብዙዎች። ራሱ ፍልፍሉም ይህንን አይክድም። ፈጽሞ ለቅሶ ቤት ሄጄ ሰዎችን ማጽናናት አልችልም ይላል። ታዲያ ለበርካታ ዓመታት በኢትዮጵያን ፊቶች ላይ ሳቅን ሲስል የኖረው ኮሜዲያን በአንድ ወቅት አንድ አስፈሪ ስርቆት ተፈጽሞበት ነበር። ኮሜዲያኑ ፍልፍሉ ሀገር አማን ብሎ በስራ የደከመ ጎኑን ለማሳረፍ ወደ ቤቱ በማቅናት ላይ ሳለ በተደራጁ ዘራፊዎች እጅ ይወድቃል። ዘራፊዎቹ አላማቸው መዝረፍ ብቻ ሆኖ እንጂ ሁኔታው ለዝነኛው ነፍስም የሚያሰጋ እንደነበር ራሱ ፍልፍሉ ይናገራል። ጨዋታና ሳቅ በማይለየው አነጋጋሪ ለዛው ነገሩን አላዝቦ ተናግሮ እንጂ ሲሪየስ የሆነ ገጠመኝ እንደነበር ባለቤቱ በወቅቱ ከአንድ ሬዲዮ ጣቢያ ጋር ባደረገችው ቃለመጠይቅ ላይ አስረድታለች። በዝርፊያው ወቅት ከፍተኛ ድብድብ የደረሰበት ፍልፍሉ ለሶስት ቀናት በሆስፒታል እንዲያሳልፍ እንዳስገደደውም ትናገራለች። ፍልፍሉ በዝርፊያው እጅግ ውድ የሆነ የአንገት የወርቅ ሀብልንና በወቅቱ ይዞት የነበረው በርካታ ገንዘብን ጨምሮ ውድ የሚባለውን ስልኩን መዘረፉ ታውቋል። ድርጊቱን የፈጸሙት አካላት እስካሁን ሊያዝ ያልቻሉ ቢሆንም ፍልፍሉም ጉዳዩን ቀለል አድርጎ ማለፉን መርጧል። የዝነኛው ስብዕና እንደዚህ ያለ በመሆኑ ብዙዎች በውሳኔው ያልተገረሙ ቢሆንም የኮሜዲያን ማህበር ግን ጉዳዩን በቅርበት ይዞት ሊከታተለው እንደነበር ተዘግቧል። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ እስካሁኑን ይመስል ነበር። ቪዲዮን ከወደዱት ላይክና ሼር በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በኮሜንት መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ።